لساعات ያዘጋጀነውን ዜና ይዘን ቀርበናል ጤና ይስጥልኝ በጋምቤላ ክልል ለሚፈጠረው ግጭት የክልሉ መንግስት ተጠያቂ ነው ተባለ በደምቢያ ወረዳ በበክላካ ሰራዊትና በፋኖ ታጣቂዎች መካከለ ከፍተኛ የተኩስ ልውውጥ ተካሄደ ኢትዮጵያ ለዓለም ገበያ የምታቀርበው የቡና ምርት መጠን መቀነሱ ተገለጸ የታሸጉ ምግቦችና መጠጦችን አዘውትሮ በመውሰድ የሚከሰቱ ተላላፊ ያልሆኑ ህመሞች እየጨመሩ ነው የቴሌቪዥን አገልግሎት ክፍያ ከወርሃዊ ኤሌክትሪክ ፍጆታ ሂሳብ ቢል ጋር ተዳምሮ እንዲዘጋጅ ተደረገ። አሜሪካ በአፍሪካ ለሰብአዊ እርዳታ የሚውል የ380 ሚሊዮን ዶላር ድጋፍ እንደምትሰጥ አስታወቀች። በጋምቤላ ክልል በተደጋጋሚ እየተፈጠረ ላለው ግጭት የክልሉ መንግስት ተጠያቂ መሆኑን የጋምቤላ ህዝቦች ዲሞክራሲያዊ ንቅናቄ ገልጿል። የጋምቤላ ህዝቦች ዲሞክራሲያዊ ንቅናቄ ሊቀመንበር ሳይመን ቱት በክልሉ በሚገኙ የኑዌርና አኝዋክ ብሔረሰቦች መካከል በየጊዜው የሚፈጠረውን ግጭት እያባባሱት ያሉት የክልሉ የመንግስት ጸጥታ ኃይሎችና የከተማ መስተዳድሩ ናቸው ብለዋል። በዚህም ሰኞ ሐምሌ 17 2015 10 ሰዓት አካባቢ በኢታንግ ልዩ ወረዳ ሆልደን በተባለ ቀበሌ በተከሰከሰ ግጭት 12 ሰዎች መገደላቸውን ገልጸዋል። ግጭቱ እየተካሄደ ያለው በቀል እንመልስ በሚሉ በሁለቱ ብሔረሰቦች መካከል ነው ያሉት ሊቀመንበሩ በውጊያ ላይ የክልሉ የጸጥታ ኃይሎች ሳይቀር ተሳታፊዎች መሆናቸውን ተናግረዋል። በክልሉ የሚገኙ የፖሊስ አባላት አብዛኛዎቹ የአኝዋክ ቋንቋ ተናጋሪ በመሆናቸው በኑዌር ብሔረሰቦች ላይ ጥቃት እየሰነዘሩ መሆኑንም ነው የተቆሙት። በሁለቱ ብሔረሰቦች መካከል በሚደረግ ተደጋጋሚ ግጭቶች በተለይ በርካታ ህጻናት እናቶችና አዛውንት መገደላቸውን ገልጸዋል። አክለውም ጋምቤላ ክልል ላይ የሚፈጠረውን የብሔር ግጭት መንግስት በራሱ እንደመሳሪያ እየተጠቀመው ነው ብለዋል። ብዙ ጊዜ ችግር የሚፈጠረው ሁሉም ብሔረሰቦች በብዛት በሚገኙበት በኢታንግ ልዩ ወረዳ መሆኑን የገለጹት ሊቀመንበሩ የኑዌር ብሔረሰቦችን ስደተኞች ናቸው በማለት ከፍተኛ ጭቆና እየተደረገባቸው ነው ሲሉም ተናግረዋል። ሐምሌ 11 ቀን 2015 10 ሰዓት አካባቢ የአኝዋክ ብሔረሰቦች በሰነዘሩት ጥቃት 26 ሰዎች መገደላቸውን ጠቅሰው በዚህም ከተገደሉት መካከል 17ቱ የኑዌር ብሔረሰብ አባላት ናቸው ብለዋል። እንዲሁም ሐምሌ 13 ቀን 2015 በኢታንግ ልዩ ወረዳ ፒኖ ተብሎ በሚጠራ ቦታ ከ30 በላይ ሰዎች መገደላቸውን ነው የተቆሙት። በተጨማሪም የክልሉ መንግስት በጉዳዩ ላይ ለፌደራል መንግስቱ ትክክለኛ መረጃ እየሰጠ አለመሆኑን ጠቅሰው ችግሩ በሁለቱ የብሔረሰብ አባላት የስልጣን ሽኩቻ ጋር የተያያዘ በመሆኑና መንግስት እርምጃ ባለመውሰዱ የጸጥታ ችግሩ እየተባባሰ መምጣቱን ገልጸዋል። በማዕከላዊ ጎንደር ዞን ደምቢያ ወረዳ ጨዋሂት ከተማ ሰመረቻ በተባለ አካባቢ በመከላከያ ሰራዊት አባላትና በፋኖ ታጣቂዎች መካከል ትናንት ሐምሌ 19 ቀን 2015 ከአምስት ሰዓት ጀምሮ የተኩስ ልውውጥ ሲካሄድ እንደነበር የምዕራብ ደምቢያ ኮሚኒኬሽን ጽህፈት ቤት ገልጿል። የገበታ ለሀገር ፕሮጀክት አንዱ በሆነው የጎርጎራ ፕሮጀክትን ለመጎብኘት የፌደራል መንግስት ከፍተኛ ባለስልጣናት ትናንት ረቡዕ ሐምሌ 19 ቀን 2015 ወደ አካባቢው መጓዛቸው የተገለጸ ሲሆን በዚህም ለአመራሮቹ በሬ መታረዱን ተከትሎ በሮብ ቀን ለምን በሬ ይታረዳል? ሃይማኖታችንስ ለምን ይረክሳል? በሚል በአካባቢው ነዋሪዎች ዘንድ ቅሬታ መፈጠሩ ተጠቁሟል። በዚህ የተነሳም በአካባቢው በሚገኙ የፋኖ ታጣቂዎችና በመከላከያ ሰራዊት አባላት መካከል በተፈጠረ የተኩስ ልውውጥ ቁጥራቸው በውል ያልታወቀ ሰዎች ህይወታቸው አልፏል ነው የተባለው። የተኩስ ልውውጡ የተካሄደው ከቀኑ 6 ሰዓት ጀምሮ መሆኑን የገለጸው የወረዳው መንግስት ኮሚኒኬሽን ጽህፈት ቤት ከጎርጎራ በቅርብ ርቀት በሚገኘውና ሰመረቻ ተብሎ በሚጠራው አካባቢ እስከ ጨዋሂት ከተማ የደረሰ የተኩስ ልውውጥ ተስፋፍቶ እንደነበር ተጠቁሟል። ስማቸው እንዲጠቀስ ያልፈለጉ የጽህፈት ቤቱ ሰራተኛ ረፋድ 4 ሰዓት አካባቢ በጨዋሂት ከተማ አድርጎ ወደ ጎርጎራ የባለስልጣናት መኪኖች ሄደዋል። የመንግስት ከፍተኛ ባለስልጣናት መኖራቸውንም ሰምተናል ሲሉ ተናግረዋል። እስከ ትናንት ማታ 12 ሰዓት ድረስ በአካባቢው የተኩስ ልውውጥ መካሄዱን በመጠቆምም በተኩሱ የተገደሉ ሰዎች አስከሬን ወደ ጨዋሂት ከተማ እየገባ መሆኑም ተገልጿል። በተኩስ ልውውጡ ከመከላከያ ሰራዊት አባላት፣ ከፋኖ ታጣቂዎችና ከነዋሪዎች ህይወት መጥፋቱ የተጠቆመ ሲሆን ጽህፈት ቤቱ በርካታ ሰዎች መቁሰላቸውንም አክሏል። በተጨማሪም የመከላከያ ሰራዊት አባላት ቤታችን ድረስ ገብተው ደብድበውናል በሚል የአካባቢው ነዋሪዎች ተቃውሟቸውን እያሰሙ እንደነበረም ተመላክቷል። በአማራ ክልል የፌዴራል መንግስትና የክልሉ አስተዳደር የህግ ማስከበር ዘመቻ እያደረጉ መሆኑ የሚገለጽ ሲሆን ከቅርብ ጊዜ ወዲህ በክልሉ የተለያዩ አካባቢዎች በመንግስት የጸጥታ ኃይሎችና በፋኖ ታጣቂዎች መካከል የሚደረጉ ውጊያዎች ተባብሰው ቀጥለዋል።
إثيوبيا لالم جبيا يمتكربو يبون نامر تمتن مكان نسو تكلسا بزندرو عمت يتغنيو جبي كبالفو عمت غارشي نزاتر بزتنا مليون دولار كان نسوان إثيوبيا لالم جبيا يمتكربو يبون نامر تمتن كامت عمت مشكل كلون يإثيوبيا بونا لكيو جمع برغل سوان يما بروانا سراز كياج غزات ورقو إثيوبيا بالفو عمت لالم جبيا يكربو يبون نامتن 302000 تون مونون تكسو بزندرو عمت جن 240000 تون ብቻ ማቅረቧንና ይሄም ከባለፈው አመት ለዓለም ገበያ ከቀረበው የቡና ምርት ጋር ሲነጻጸር በ62000 ቶን መቀነሱን ተናግረዋል። ስራ አስኪያጁ አክለውም ኢትዮጵያ በዘንድሮ አመት ለዓለም ገበያ ካቀረበችው ቡና 1.33 ቢሊዮን ዶላር የውጭ ምንዛሪ ማግኘቷንና ይሄም ከባለፈው አመት ጋር ሲነጻጸር በ90 ሚሊዮን ዶላር መቀነሱን ገልጸዋል። ቡናን ለዓለም ገበያ በማቅረብ ግንባር ቀደም የሆነችው ብራዚል ባለፈው አመት በተከሰተ ውርጭና ድርቅ ምክንያት የቡና አቅርቦቷን ቀንሶ እንደነበረ በመጠቆም ይህን ተከትሎ ኢትዮጵያ ለዓለም ገበያ የምታቀርበው የቡና መጠን ከፍ ብሎ እንደነበር ነው የተናገሩት። ኢትዮጵያ አሁን ላይ ለዓለም ገበያ የምታቀርበው በጥራት መለኪያ ደረጃ 5 የተሰኘ ቡና በኪሎግራም በ3.46 ዶላር ወይም 190 ብር እንደሚሸጥ የተጠቆመ ሲሆን ይሄም ትርፍ እንደማያስገኝና አክሳሪ መሆኑ ተመላክቷል። ይሄው ቡና ባገር ውስጥ በገበያ ኪሎግራም 400 ብር እንደሚሸጥ የተከሰቱት የማህበሩ ስራ አስኪያጅ ላኪዎቹ ቡናውን ውጭ ገበያ ላይ ከሚሸጡበት በበለጠ ዋጋ ከሀገር ውስጥ ገበያ ገዝተው በመላክ በመትኩ ሌሎች ቃዎችን በማስገባት ኪሳራቸውን እንደሚያካክሱ አስገንዝበዋል። ይህም ያገር ውስጥ ምርትን በውድ ዋጋ ገዝተው ለዓለም ገበያ በርካሽ ማቅረብ ለዋጋ ግሽበት ከፍተኛ አስተዋጽኦ እንደሚያደርግ ነው የገለጹት። ስለሆነም መንግስት እንደዚህ አይነት ህገወጥነትን በማስተካከል ፖሊሲዎችን አሻሽሎ ነገሮችን ማስተካከልና ወደ መስመር ማስገባት ካልቻለና በዚሁ የሚከተል ከሆነ የቡና ገበያ ወዳልሆነ አቅጣጫ መሄዱ አይቀርም ሲሉ ስጋታቸውን አስቀምጠዋል። በአሁኑ ወቅት በዓለም ገበያ በቂ የቡና አቅርቦት መኖሩም ለቡና ዋጋ መውረድ ዋነኛ ምክንያት ነው ተብሏል። እንዲሁም ባለው ወቅታዊ የጸጥታ ሁኔታ ሰዎች እንደፈለጉ መንቀሳቀስ አለመቻላቸው ከተለያዩ ያገሪቱ ክፍል ምርቱ ወዳለበት ቦታ ሄደው ቡና በሚለቅሙ ሰራተኞች ላይ በፈጠረው ችግር የቡና ምርቱ በወቅቱ ለመልቀም አስቸጋሪ የሆነ መምጣቱንና በምርት ጥራቱ ላይም ተጽዕኖ ያሳደረ መሆኑን ተናግሯል። በኢትዮጵያ በፋብሪካ ተቀነባብረው የታሸጉና ጤናማ ያልሆኑ ምግቦችና መጠጦችን አዘውትሮ በመውሰድ ምክንያት የሚከሰቱ ተላላፊ ያልሆኑ ህመሞች እየጨመሩ መምጣታቸውን ጤና ልማትና ጸረውባ ማህበር አስታወቀ። ኢትዮጵያ በብዛት የሚገቡና በፋብሪካ ተቀነባብረው የታሸጉ ጤናማ ያልሆኑ ምግቦችና መጠጦች ቁጥር ከጊዜ ወደ ጊዜ እየጨመሩ መምጣታቸውን የገለጸው ማህበሩ እነዚህን ምርቶች አዘውትሮ በመውሰድ ምክንያት የሚከሰቱ ተላላፊ ያልሆኑ ህመሞች እየጨመሩ እንደሚገኙ ገልጿል። እነዚህ በፋብሪካ የተቀነባበሩ ከፍተኛ ጨው፣ ስኳር፣ የሚረጋ ዘይትና ቅባት ይዘት ያላቸው ኃይል ሰጪ መጠጦችና ምግቦችን አዘውትሮ መመገብ ከልክ በላይ ለሆነ ወፍረት፣ ለካንሰር፣ ለልብ ህመም፣ ለስትሮክ ለአይነት ሁለት የስኳር ህመም እንደሚያጋልጥም ገልጿል። የነዚህ ጤናማ ያልሆኑ ምግቦችና መጠጦች ሰፊ አቅርቦት ወይም በገበያ ላይ እንደ ልብ መገኘት እንዲሁም ልቅ ማስታወቂያዎች በብዛት ተጠቃሚዎችን እንዲሸምቷቸው አድርጓቸዋል ተብሏል። በኢትዮጵያ ከልክ በላይ የሆነ ጨው መጠቀምን ጨምሮ ጤናማ ባልሆነ የአመጋገብ ስርዓት ምክንያት በአመት 32362 ሰዎች ህይወታቸውን እንደሚያጡ ያስታወቀው ማህበሩ በዚህም ከአጠቃላይ ያገሪቱ የሞት መጠን 43.5 በመቶ የሚሆነው ተላላፊ ባልሆኑ በሽታዎች ምክንያት የሚመጣ መሆኑን አመላክቷል። የዓለም ጤና ድርጅት አንድ ሰው በቀን ከ5 ግራም ያላለፈ ጨው እንዲጠቀም የሚመክር ሲሆን በኢትዮጵያ ያለው ያንድ ሰው የጨው ፍጆታ ግን በቀን 8.3 ግራም መሆኑን ተነግሯል። ከሰኔ ወር ጀምሮ የቴሌቪዥን አገልግሎት ክፍያ በየወሩ 10 ብር ከወርሃዊ ኤሌክትሪክ ፍጆታ ሂሳብ ቢል ጋር ተዳምሮ እንዲዘጋጅ መደረጉን የኢትዮጵያ ኤሌክትሪክ አገልግሎት አስታወቀ። ይህ የሚመለከታቸው ከ50 ኪሎዋት በላይ የኤሌክትሪክ ኃይል የሚጠቀሙ ደንበኞችን ብቻ መሆኑን ተገልጿል። በዚህ መሰረት የኢትዮጵያ ብሮድካስቲንግ ኮርፖሬሽን ማለትም ኢቲቪ በህዝብ ተወካዮች ምክር ቤት አዋጅ ቁጥር 1278 ዝባር 2015 በተሰጠው ስልጣን መሰረት አመታዊ የቴሌቪዥን አገልግሎት ክፍያ ከኢትዮጵያ ኤሌክትሪክ አገልግሎት የፍጆታ ሂሳብ ክፍያ ቢል ጋር እንዲሰባሰብ መወሰኑን ከአገልግሎቱ ያገኘነው መረጃ ያመለክታል። አሜሪካ በአፍሪካ ለሰብአዊ እርዳታ የሚውል ተጨማሪ የ380 ሚሊዮን ዶላር ድጋፍ እንደምትሰጥ አስታወቀች። ከዚህም ድጋፍ ውስጥ ኢትዮጵያ ወደ 22 ሚሊዮን ዶላር የሚጠጋ ገንዘብ ይደርሳታል የተባለ ሲሆን ድጋፉም ዓለም አቀፍ የሰብአዊ አጋሮችን ለመደገፍ
የተፈናቀሉ ዜጎችና ሌሎች በግጭት በድርቅ ወይም በምግብ ዋስትና የተጎዱ ተጋላጭ ወገኖችን ሰብአዊ ፍላጎቶችን ለማሟላት እንደሚውል ተገልጿል። የዩናይትድ ስቴትስ በበጀት ዓመቱ ለአፍሪካውያን ስደተኞች ከሀገር ውስጥ ተፈናቅለው በግጭትና በችግር ለተጎዱ ወገኖች ከ4 ቢሊዮን ዶላር በላይ የሰብአዊ እርዳታ ማድረጓን በአዲስ አበባ የአሜሪካ ኤምባሲ አስታውቋል። ይህም ለመጠለያ፣ ለንጹህ የመጠጥ ውሃ፣ ለአካባቢ ጽዳትና ለግል ንጽህና አጠባበቅ፣ ለጤና አጠባበቅ፣ ለአእምሮ ጤናና ለስነ ልቦና ማህበራዊ አገልግሎቶች፣ ለትምህርት እንዲሁም ተጋላጭ ለሆኑ ግለሰቦች ማለትም እንደ ህፃናት ጾታን መሰረት ካደረጉ ጥቃቶች ለተረፉ ሰዎችና ለአካል ጉዳተኞች ድጋፍ መዋሉ ተነግሯል። በዚህም በአፍሪካ አህጉር ውስጥ ለሰብአዊ ፍላጎቶች ምላሽ በመስጠት ግንባር ቀደም ሆኗን እንደምትቀጥል ገልጻለች። አብራችሁን በመቆየት ዜናውን በመከታተላችሁ እናመሰግናለን። አስተያየቶቻችሁን አድርሱን እያልን መልካሙን ሁሉ እንመኛለን።